كجوزون نجي لبورانانو كالسلا لني متاوتم افوستلي بات امو دالو كجوزون ستي دانتا يمتا رشا ودك امبى متاغالا جلبسات واتو تاوني انتم كاغن يهون لمن مدلم لجيتانو ملو منم مينت نجر ايربين بك ايربين ميت امان يماتا كمشتو عرس ساعتنا بيتيغا بوت انا يزالت ودك انكال نبرينيغا مالتنا كالو مدينو لسوستسو አዲስ ነገር ይሆንላችኋል ይያላችሁ ተናገሩ ነበር ባለቤቴ ለሰባት አመት በርሃን ያለው ቤታችን ውስጥም ችግር አለ ወንድሞቼ ሰባት ነን ሁሉም ተምሮ ቦታው ላይ ጥሩ ነገር አልነበረም በዛ አዝን ነበር የራሴን ነገር ትቼ እንዴ ለምን ነው ለሶስት ሰው ደውዬ ማልናገረው አልኩና ለባለቤቴ ለወንድሜ ለናቴ ቤት ውስጥ ራይውን በጣም ትደግፋለች እኔና ጀግናናት ኦርቶዶክስ ነች ግን የአፖስትልን ራይ ትደግፋለች እሺ አልኩና በቃ የዛለማታ እንደገባሁኝ ጭንቃልጄ ገባው በቃ ምን አዲስ ነገር ምንድነው አዲስ ነገር ይሆኑላችኋል እንተና ለወንድሜም ወንድሜም ዳንኤል ነው ስሙ ባለቤቴም ዳንኤል ነው ዳንኤል አዲስ ነገር ይሆንልሃል አልኩት ምንድነው ይሆነኝ አንቺ ጴንጤ ምናምን ሲለኝ አልተሰማኝም እኔ በሞገስ ነው ያልኩት አዲስ ነገር ይሆናል አልኩት በሱ ላይ የሆነውን በነግራችሁ ቤተሰብ ሰልችቶታል 6 ኪሎ ዩኒቨርሲቲ የማረክ ተሸላሚ ነው ሶስተኛ ታናሼ ነው ወንድም ሰልችቶታል እናቴና እኔ ብቻ ነን ያን ልጅ ምን ጠይቀው ማለት ነው 18 አመት ሙሉ ከምግብ ጋር አልተገናኝም ብል አታምኑኝም ማለት ነው ደረቂጣና ውሃ ነው የሚቀምሰው እና በዓል ነው የሆነች ገና ላይ ነው መጣ ሲመጣ ከእናንተ ጋር ነው የምበላው አለ በላ ስጋ በልቶ ያቀም ሌላ ነገር አይወስድም በላ ደና ነክ ስንለው ደና ነኝ ቀባት ደሙ የገዛው ስለነበረ በሚበላበት ነገር ላይ ተባረጋል ይበላል በጣም ያስፈራል ሰውነቱ በቃ የለም ሰውነቱ ጀረናል ኦፕሬሽን ሰርተውት ሐኪሞች በሽታውን እንኳን ሊያገኙለት አልቻሉ ዲህ ነገር ምንድነው ይያልን እናቴ እኔነን ወንድሞቹ ሁሉ ሰልችቶታል ምናልባ ዛሬ በዚህ ቻናል ላይ ሊያዩኝ ይችላሉ እናት ሰለቻለች ወንድም ይሰለቻል እህት ይሰለቻል ሲመጣ ራሱ ዝም የሚለው ሰው አለ እዛ ቤት ውስጥ እኔ ደግሞ ያሳዝነኛል ወንድሜ እሱ ምግብ ከበላ እኔ አፖስትል ያለበት ቦታ ሄጄ ምስጋና አደርሳለሁ ብዬ ቃል ገባሁ ምግብ እስካሁን እየበላ ነው አንድ በሉ ለጌታ አንድ ሰው ያጨብጭብ እስቲ ለተኛ ደግሞ ይሆነልኝ ባለቤቴ ያው ወጣ ገባ ነው እኔ በጌታ ይሆንኩበትን ምክንያት ያቃል ታምሜ ነው ጌታ ነው ያገኘው ተዚሁ ጂሰስ ወንደርፉል አገኘሁት ፉሪ ነው የተፈወስኩት ገስታውስ ውስጥ ጡቴን ነበር ሐኪሞች ያቃታቸው ነገር ተፈውሼ ነው ባሌ አመነ ያስኩት እሱ ነው አለቀ ይቀጥላልና ሆንም ደሞ አንተኮ ተበራህቶ ወጣለ አፖስትልኮ ቃል አውጥቶልናል ምንም ይል አዲስ ነገር ይሆናል ብሏል ያንቺ አዲስ ነገር አያልቅም ነው ይሆናል አልኩት ዳንዬ ባሌን በጣም ወደዋለሁ ዳንዬ አልኩት ምንም ሆነ ምንም እኔ ወርሳለሁ ግን ቶት አለ ከበራሃልኩት ሰባት አመት ስቃይነ ያለበት ቦታ ወደ ሶማሌ ክልል ሄሎይን የሚባል ቦታ ነው ልክ ይሄንን በሰማ በማግስቱ ከአዲስ አበባ ዩኒሲአር ኤንጂኦ ውስጥ ነው ሹፌር ነው ተደውሎላት ወንዶ አለታው ወንዶ ላይ አዲስ ቦታ አለ ብንወስድክ ፈቃደኛ ነው ቆይ አሉት ደውሎ አንቺ ምንድነው የምትይው እንዴ ታባል እንዴ አምለጥ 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 አሉት ለጌታ እስቲ አንስ ያጠ አንደኛ 2014 እዚህም ገስታውስ ገብቼ እነ ዲቮራን ተዋውቅ ያለው በጣም የሚያማምሩ ህቶች አሉ ወንድሞች አሉ እኔ ተባርኬ ነው መውጣው በቃ ምንም አይኖረኝ ደስተኛ ነኝ ሰማዳን ይያልኩ ተመጣላል አልኩት ወዲያ ፕሮሰሱ አለቀ አለታ ወንዱ ገባ ሲገባ እኔ በረሃ መመላለስ አልችልም እኔ መንገድ ሰራተኛ ነኝ መንገዱም ጥሩ አልነበረም አሃ እቺ መመላለሴ እኔ አዋሳ መጣለሁ አፖስትልን አገኛለሁ እነ ዲቮን አገኛለሁ እዚያ አገልጋዮች አገኛለሁ ግቢው ተባርኬ እወጣለሁ ለማዴ ነው ብያ መጣሻው ልክ ሱቅ አሁን ምንን አስገብቼ ቁጭ ስል አንድ እህት እሱ የተከራየበት ግቢ ቁጭ ብላ እንዴ ቻናል ላይ እኮ እንዲያየን ፕሮግራም እኮ ነው አፖስትል አው ቀድሚያግ ደግሞ እግዚአብሔርን አመሰግነዋለሁ ለምን አፖስትል አደጋ በደረሰበት ሰዓት አንድ እህት ሙሉ ወንጌል የምትአገለግል እህት ደውላልኝ አንቺ ያንቺ ዘመድ እኮ አለች ማ ምን ሆነ አይሆንም ነው ያልኳት አይሆንም አይችልም ሰይጣን ብያለሁ አይችልም በመጎስ እኔ እሱ ፊት ቆሜ እሱን ብቻ አይቼ ሳልመሰክር ወጣለሁ ነው ዛሬ ያልኩት ትላንት ነበር ጧት ላይ ትላንት ማታ ባሌ አንገራገራሁን ባክሽ አትጂ ረፍቴም ዛሬ ነው ኒያሌ ድማለኝ አንተ አትሄድማ
ከቀረወዴ ተነስተሽ ሂጂ አለኝ። እንዴ ሄዳለሁ ካለታውንዶ አላቃትም ማለታውንዱን በሱ ነው ያየዋት። ጣዋት መጣን ከህቶሽ ጋር ገባው። አሁንም ሶስተኛ ነገር ምን ሆነልኝ እናቴ ናት ቃል ነው እንግዲህ ለሁሉም የደወልኩት ምላሽ ነው። ኪችን ውስጥ ነው ፍራሽ አለች አሁን ሞባይል የሰለጠፋ ነው። እኔም ማመልከው ጂሰስ ወንደርፉል ቡጂዞን ላይ ነው እና ሐዋርያው ለጌ ጋር ምስክርነቱን ሞባይሉን እዚህ ቤትም መጣው አገልግሎኛል መመስከር ስላለብኝ ነው። አሁን እባቡ ይጠቀለልና እናቴ የምትቀመጥበት ቦታ ላይ ነው ተቀመጠው። እኔም ለብሰው ሻርፕ ላዩ ላይ ስሩ ገብቶ ቁጭ ብሏል። አላየችም ኪችን ነው ቁጭ የምታርፍበት ነው ወገቧን ስለሚያማት። እኔ ደግሞ እንደሰኘው ስራ ሊሄድ ነው የሆነች ዘመዳችንን ለመጠየቅ የሆነ ነገር አዘጋጅታ ወጣች። አጠገቡ ተቀምጠናል ተንቀሳቀሰም ገባሁን። እኔ ስራ ስለሚሄድ መታ እዚህ ጋር ነው የምተኛው ብዬ ያንን ቦታ ሳነጥፈው በጣም ግዙፍ የሆነ እባብ ተጠቅልሎ ጨርቁን ስገልጠው እንደዚህ አለ። አልጮኩኝም ብታምኑም ባታምኑም አልጮኩም። አንተ ምን ሰቃል አለ አንተ ምን ትሰራለህ? ቆሜ የሚያስደስተኝ ሞገስ ሲኖራችሁ ብቻ ነው ሰው ፊት የምትቆሙት እንጂ በጣም ፈሪ ነበርኩ። እንዴ አንተ ምን ትሰራለህ? እንዴ የተያየ ምን ትሰራለህ? ምን ታረጋለህ? እባቡን ነው እባቡን ጌታ ምስክሬ ነው። ምናልባት አሁን ይሄንን ቻናል የሚከታተል ሰው ሊያይሳል ጂሰር ወንደርፉል ቸርች ያሉት አገልጋዮችም ሆኑ እህቶቼ ያቃሉ ይህን ታሪክ። ግቢ ውስጥ ያለንበት ግቢ ማዘር ግቢ ነው። ተከራዮቹ ሁሉ ያቃሉ። ምን አይነት ጉደኛ ነሽ? ዝም በል አንተ ምን ትሰራለህ? በጌታ በኢየሱስ ስም ብዬ ወጣሁና ሙስሊም ነው ልጁ ተከራይ አንኳኩቼ ጀማል አልኩት። ወይ ናና እባቡን ግደልልኝ አልኩት። ሰኞ ቀን ይሄ መጣና የት አለ ሲለኝ እስቲ ጨርቁን ግለጠው ሲል ያስፈራል። እዛው ሲደስ ትላንትና በአጋጣሚ አብረውኝ ለመጡ ልጆች ከፍቻ ሳየው የሰይጣን ነገር ሞባይል አሁን ተዘግቶ እንጂ ማየት ይቻላል። አይተዋል ልጆቹ አሉ። በጣም ትልቅ ነው ገደለልኝ የት አባቱ ብዬ ሳቅዬ ቤቱን አጽድቼ ማዘር ካለችበት ስትመጣ እማዬ አልኳት ወይ የእስራኤል አምላክ ይህ ነው አልኳት። እኛም እናመልከው አምላክ ይህ ነው። ለጌታ እልልታ ጭብጨባ እስቲ ደስ ያለው ሰው ይህ ነው እኛም እናመልከው አምላክ አየሽ አልኳት። ዳንኤልን በ18 ዓመት ምግብ ያስበላልሽ የጠፋ ወንድሜ ቃል ከወጣ ወዲህ ወደ 3 ዓመት ወታደር ቤት ሄዶ ወለጋ ላይ ነኝ ብሎ ሮብ ቀን ደወለልሽ ያሽ አልኳት። ሶስተኛ ነገር ደግሞ አንቺ ባብ ላይ ቁጭ ብለሽበት አፖስተልን ራዩን ትደግፋለሽ ከኛ በላይ ነሽ ልንገርክ ቁጭ ብላ ነው የምታዩ ይቃወሟን ነበር ምን አጠፋ ትላለች የኔ እናት በኔ በመዳን ነው እሷ ጉራ ይገባልኝ አትቃወምም። አንቺ ኮራዩን ስትደግፊ በነፃ አይደለም ያውልሽ አልኳት። ምን ሰፋው ሞተ ስላል እኔ አልጮኩት እሷ ሰፈሩን ሰው ሁሉ ጮኸ። ለጌታ ጨብጭቡ እስቲ ደግማችሁ እስቲ። አሁንም እምላችሁ ነገር እንዲህ ስመሰክር ጉጂ ዞን ላይ በአምስት ዓመቴ ነው ስለጦቴ ስመሰክር እህቶች ቢሮ ውስጥ ይነጋገሩ ነበር። ምን ይሉ መሰላችሁ? ጠላት እኔን ስላላሰኛኝ ነው ትልቁ ነገር። እኔ ስጠጣ ስቅም ስጨፍር ኑሮዬ ሁሉ ሲቦሳቀል ያልፈለጉኝ ሰዎች ዛሬ ስለኔ ይጨቃጨቁ። እኔ ሰኞ እባቡን ስገል እነሱ ስለኔ ይጨቃጨቁ ነበር ሻይ ቤት ውስጥ ተሰብስበው ማለት ነው። ምን ይላሉ እንዴ መች ታማ ነው ካንሰር የዳነችው? በጣም ታምም ያለው አልተኛውም። በዛ በጨለማ ውስጥ ይያለው እንኳን እኔ እግዚአብሔር ደግፎኛል። ጨለማ ውስጥ ነበር ወጥቻለሁ እኔ ድኛለሁ በቃ እኔ ሰው እንደናነሽ ምናምን ብሎ እንዳይጠይቀኝ አርጎ ሽፍንፍን አርጎ አዳነኝሽ ምን ይባላል ድኛለሁ። ለጌታ አጭብጭው እስቲ። ኢየሱስ ጌታ ነው። እንግዲህ አጠገብ ያለውን ገፋርግና የቀመሰ ያቆዋል በለው። ኢየሱስ ጌታ ነው። እቺ ሴት እንደዚህ ብላስ እኔ ሐዋርያውን ካየው ምግብ አይረበኝም ማለት ነው። አይረበኝም ጌታ ለምን ካለች አንደኛ እግዚአብሔር ክርስቶስ ኢየሱስን ያወቅሽው እዚህ ቤት ነው። ጌታን የተቀበልሽው ከካንሰር የተፈወሽው እዚህ ቤት እዚሁ ቤት ለ18 ዓመት ምግብ የማይመላ ወንድምሽ ተጸልዮለት የበላው እዚሁ ነው እዚሁ ነው። ለሶስት ዓመት ሙሉ መከላከያ ሄዶ የጠፋው ወንድምሽ የተገኘው እዚህ ቤት የጠፋው እዚህ ነው የተሰማው። ከዚህ በላይ ምን አለ ታዲያ? ቆማችሁ ለጌታ ታጨበጭቡ። እልልታ ጭብጨባ ለጌታ ክብር ደስ ያለው ሰው እልልታችሁ ለጌታ ሰ እልልታችሁ ይሰማ ለጌታ ሰ አምኜው አልከዳኝም በኔ ላይ የታልሲ አልፈረድ እኔ አምኜው ሲ አምኜው አልከዳኝም በኔ ላይ ሰ አልፈር እግዚአብሔር እግዚአብሔር የዳኛ ትክክል እውነት እግዚአብሔር እግዚአብሔር
የኔ ዳኛ ትክክል በአንተ አልኩኝ ኮራ ዘና ወጣው ትልቁን ተራራ ሁሉም በጉልበትህ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ ሲገርመኝም ባይን ማበሰ እልልታለሁ ለጌታ አባቴ ክበርልኝ ውድዬ ክበር ባለ ራእይ ነኝ አልበላኝ አንበሳ ሰላም አድር ያለው ከሱ የተነሳ ከጌታ የተነሳ አላሳፈረኝም ያመንኩት ጌታ በላተኛው ትራስ ሆኖኝ አይቻለሁ እልልታለሁ ለጌታ ነጋለሊቱ ነጋ በሰላም አደርኩኝ ለሊቱ ሳይ ሃሌሉያ እስቲ ጃቹን ከፍ አርጉና ኢየሱስ በሉ እስቲ ከፍ አርጉና ድንቁ ኢየሱስ በሉ እስቲ ድንቅ ያደርጋል ቁጭ በሉ ጌታ ያክብራችሁ ኢየሱስ ጌታ ነው ኢየሱስ ጌታ ነው እኔ አንድ ነገር ልንገራችሁ ተረጋጉ ካንሰር በባህሪው ዶክተር ጋር ብትሄድ የመጀመሪያ ደረጃ ይልሃል ሁለተኛ ደረጃ ይልሃል ሶስተኛ ደረጃ ይልህና አራተኛ ስትደርስ አብቅቶልሃል ይልሃል እሷ እንደዚህ አለች እግዚአብሔር በሽታን ሸፍኖ ነው የፈወሰኛለች አንዳንዶች አላችሁ አንዳንድ ሰው ትንሽ በሽታ ብዙ ያወጣል ቫይራል ያደርጋል አንዳንዶች ደግሞ በብዙ በሽታ ውስጥ እየተጨነቃችሁ የማይታወቅባችሁ ሰዎች አላችሁ እሷውን የመስራ ቤት ሰራተኞች ውሸትሽን ነው ያሏት በሽታዋን አልተናገረችም ደብቃ ይዛለች መጣች እዚህ ጋር እግዚአብሔር ለምድራችን ብሎ ለዓለማችን የቀባው የእግዚአብሔር ሰው አውራው እስራኤል ዳንሳ ጋር መጣች ጸለየላት ተፈውሰሻል አላት ከሆነ ከጉንፋን በሽታ አይደለም ከካንሰር በሽታ ተፈወሰች ኢየሱስ ጌታ ነው አጠገብ ያለውን ከፋርግና ይሄ እንዳይቀልብ በለው ከካንሰር በሽታ መፈወሷ ሳይገርም እድሜ ዘመኗን የምትመስከረው ምስክርነት አላት ግን እግዚአብሔር በዚያ አይበቃሽም ብሎ ጨመረላት ለ18 አመት ምግብ የማይበላ ወንድሟ ምግብ በላ ለ3 አመት የጠፋ ወንድሟ ደወለ የሚገርመኝ እንዴ አልካት አባ አንተ ከዚህ ስትሄጂ አልካት ቤታችሁ ውስጥ የሚመታ ነገር አለ አልካት ከዛን ጊዜ በኋላ ነው ነገራችሁ የሚለቀቀው ነው አልካት እባቡ የሞተው ከዚህ ሄዳ በሁለተኛው በሶስተኛው ቀን እንደሄደች እባቡ ሞተ እዛ ከተጸለየላት በኋላ እባቡ ሞተ ከዛን ጊዜ በኋላ በረከቷ መፍጠን ጀመረ አሁን ያልተናገረችው ብዙ ነገር አለ እግዚአብሔር በብዙ ባርኳታል ስለሷ አንድ ሰው ደግሞ ለጌታ ክብር ያመጣ ምስት እልልታ ጮት ለጌታ ሰይ አንተን መጠበቅ ብዙ ትርፍ አለው ለታገሰሰው ጸጋ ላስቻለው ነው አንተን ጠብቆ ያፈረ የለም በዚህ ምድር ቢሆን በዚያኛው ዓለም አንተን ጠብቆ ባዶ የቀረ ፈተና ገጥሞት የተማረረ አላየሁኝም አልሰማሁኝም ያለፈው ዘመን ታሪክ ይመርመር እቷ ይገኝ